በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቃን ቅዱሳን አቡነ ዘርዓ ብሩክ እና ሰባቱ ደቂቃ ዓመታዊ በዓል በሰላም አደረሳችሁ አደረሰን አሜን። አቡነ ዘርዓ ብሩክ ሀገራቸው ኢትዮጵያ ብሉይ ከሐዲስ ያልጎደለባት በክርስቶስ በድንግል እናቱ ኪደተ እግር የተቀደሰች የቅዱሳን መጠጊያ ናት። ብዙ ቅዱሳን ከቅፏ ያፈራች ስለሆነች የተባረከች ሀገር ትባላለች። ሁሉም የሀገራቸው ክፍሎች ቅዱሳንን አፍርተዋል። በምስራቅም፣ በምዕራብ፣ በሰሜን፣ በደቡብ ያሉ አካባቢዎች ሁሉ የቅዱሳን ቤቶች ናቸው። ቅዱሳን በብዛት ካፈሩ አካባቢዎች አንዱ ደግሞ ምድረ ጎጃም ነው። በጎጃም አካባቢ ከተነሱ ቅዱሳን ደግሞ አንዷና ስመጥሩ ጻድቅ አቡነ ዘርዓ ብሩክ ናቸው። አቡነ ዘርዓ ብሩክ በብዙ ጎዳናት የተለዩ አባት ናቸው። ለመጥቀስ ያህል እንኳን በታሪከ ዓለምም ከበው የያዙ ሁለቱ ግሩማን አራዊት ብሄሞት እና ሌዋታንን ጥርስ ቆጥረው ብዙ ምስጢራትንም ተመልክተው ተመልሰዋል። በነገራችሁ ላይ ይህ ጉዳይ ዛሬም ድረስ ሳይንሱ በብዙ ደካም ያልደረሰበት ነው። ሁለት ጻድቁ በልደታቸው ጊዜ አይነ ስውራንን አብርተዋል። ለራሳቸው ግን ይህን የግፍ ዓለም ላለመ ማየት ጸልየው አይናቸውን እንዲጠፋ አድርገዋል። መጽሐፍ ቅዱስ እንደሚል ቅዱስ ኢያሱ በገባኦን ፀሐይን አቆሟል። ዘርዓ ብሩክ ግን በጥበብ እግዚአብሔር ፀሐይን ለአምስት ዓመት አቆሟል። ጻድቁ ከንጽህናቸው ብዛት 12 ክንፍ መንፈሳዊ ክንፍ ተሰጥቷቸው ነበር። ከዚህ በተረፈም በጾም፣ በጸሎት፣ በትርምህትና በስብከት ወንጌል ፍጹም ጽምድ ነበሩ። ጻድቁ የተወለዱት በ16ኛው መቶ ክፍለ ዘመን እዚያው ጎጃም ውስጥ ሲሆን አባታቸው ደመ ክርስቶስ እናታቸው ደግሞ ማርያም ሞገሳ ይባላሉ። ወላጆች በልጅ እጦት ተማለው ይህን የተቀደሰ ፍሬ አገኙ። ጸጋ ኢየሱስ ብለውታል፣ ከኢየሱስ ክርስቶስ ተሰጥቷቸዋልና። ቀጥሎ የወለዱትንም ተስፋ ኢየሱስ ብለውታል። ይህም የጻድቁ ታናሽ ወንድም ነው። በሂደት ግን የጸጋ ኢየሱስ ስም በፍቃድ እግዚአብሔር ወደ ዘርዓ ብሩክነት ተቀይሯል። ጻድቁን ስመጥር ካደረጓቸው ስራዎቻቸው መካከል በአጼ ሱስዮስ ዘመን የሰሩት ቅድሚያውን ይወስዳል። ነገሩ እንዲህ ነው። በ1598 ዓመተ ምህረት በኢትዮጵያ ላይ የነገሱ አጼ ሱስንዮስ ጴጥሮስ ፔድሮ ፓኤዝ ከሚባል ፈረንጅ መናፍቅ ጋር በፈጠሩት ወዳጅነት ሃይማኖታቸው ለወጡ፣ ካቶሊክ ሮማዊ ሆኑ። በኋላም አልፎንሱ ሜደንዝ የሚሉት እሾህ መጥቶ ሁሉም የኢትዮጵያ ሕዝብ መናፍቅ እንዲሆን ከንጉሱ ጋር መከረ። ለጊዜው ቤተ መንግስቱ አካባቢ የነበሩት መሳፍንት ተቀላቀሉ። እየቆየ ግን ዜናው በመላ ሀገሪቱ ተሰማ። በተለይ በ1611 በተዋህዶ አማኞች እና በመናፍቁ ንጉስ መካከል ነገሩ ተካሮ ጳጳሱ አቡነ ስምዖን ጠዳ ላይ መገደላቸው ተሰማ። በዚህ ጊዜ ገበሬው ከእርሻው፣ ሴቷ ከማዕድ፣ ቤተ ካህኑ ከመቅደሱ፣ ነጋዴው ከገበያው እየመጡ ስለ ቀናችው ሃይማኖት ደማቸውን አፈሰሱ። በበዓት የተወሰኑ በሺህ የሚቆጠሩ ቅዱሳንም ወጥተው ተሰየፉ። በዚህ ጊዜም የጊሹ አቡነ ዘርዓ ብሩክ ዳዊታቸውን አንግበው ለሰማዕትነት ሄዱ። አባይ ወንዝ ላይ ሲደርሱ ዳዊታቸውን ወደ ወንዙ ውስጥ ጣሉት። ተሻግረው ከንጉሱ አደባባይ ድንቅ ደቅ ዝን ደረሱ። በጊዜውም ልክ እንደ ፍቅርተ ክርስቶስ ወለተ ጴጥሮስ እርሳቸውም ከመከራ ደረሰባቸው። ንጉሱም ሳይገድሉ እንዲታሰሩ አደረገ። በጨለማ እስር ቤት 5 ዓመታት ሲያሳልፍ
ትኩስ ምግብ ያመጡላቸው ነበር። እርሳቸው ግን ምግባቸው ሰማያዊ ነበርና አልነኩትም። ከአምስት ዓመት በኋላም ያ ሁሉ ምግብ በተአምራት በትኩስነቱ እየጨሰ ተገኝቷል። ዘርዓ ብሩክም ከእስር ተፈተዋል። እግዚአብሔርም ከሃዲው ንጉሥ ላይ ፈርዶ ፋሲል ነግሷል። ሃይማኖት ተመልሷል። ጻድቁም በአባይ ወንዝ ላይ የጣሉት ዳዊታቸውን ሳይረሳ አግኝተውታል። ጎጃም ሲደርሱም ሰይጣን እርሳቸውን መስሎ ሲያስት ስላገኙት ወደ ጥልቁ አስወጥተውታል። በተረፈ ዘመናቸው አቡነ ዘርዓ ብሩክ ብዙ ተጋድሎ ጥር 13 ቀን አርፈዋል። ታኅሳስ 13 ቀን ልደታቸው ነው። ድንቅ ሰሪ አባት ናቸው። ዛሬም በጊሽ ብዙ ተአምራት ይደረጋሉ። ቅዱሳን ሰባቱ ደቂቀ እነዚህ ሰባቱ ቅዱሳንን ከዘመነ ሰማዕታት እስከ ዘመነ ጻድቃን የተዘረጋ ታሪክ አላቸው። ሰባቱም ባልንጀሮች ሲሆን በሁለተኛው መቶ ክፍለ ዘመን በኤፌሶን ተወልደው አድገዋል። ክርስትናን ተምረው በመምጣታቸው የንጉሱ ጭፍሮች ሆነዋል። የተቀጠሩትም የቤተ መንግስቱ ግምጃ ቤት ለመጠበቅ ነው። በምስራቸውም እነሆነ በጠባቂያቸው ደጎች ነበሩና ንጉሱ ዳኪዎስም ህዝቡም ይወዳቸው ነበር። እነርሱ ግን በጉብዝና ወራት ፈጣሪን ማሰብ መርጠው በፍቅር በጸሎትና በምጽዋት ይተጉ ነበር። ከጥቂት ዓመታት በኋላ ግን ጭንቅ መከራ መጣ። ንጉሱ ዳኪዎስ ክርስትናውን ትቶ ጣዖትን አምላኪ ሆነ። አዋጅም አስነገረ። አዋጁም ክርስቶስን ያልካዴ ለጣዖትም ያልሰገደ ሀብት ንብረቱ ለዘረፍ፣ እጅ እግሩ ለእስር፣ ደረቱ ለጦር፣ አንገቱ ለሰይፍ፣ ቤቱም ለእሳት ይሰጣል የሚል ነበር። በዚህም ምክንያት ብዙ ክርስቲያኖች ተሰደዱ፣ የበርካቶችም ደማቸው ፈሰሰ። ኤፌሶን የግፍና የአመፅ ከተማ ሆነች። የመከራ ጽዋው ጊዜውን ጠብቆ ወደ ሰባቱ ወጣቶች ዘንድ ደረሰ። ንጉሱ እነሱንም አስጠርቶ ለጣዖት ስገዱ አላቸው። እነርሱም ግን አምላካቸውን ፍቅር በዛው የሚቀይሩ አልነበሩም እና እንቢ አሉት። ንጉሱ ምን ክፉና አውሬ ቢሆንም ይወዳቸዋል፣ ሊገድላቸው አልፈለገም እና አሳሰራቸው። ከቀናት በኋላ አስጠርቶ ሊያታልላቸው ሞከረ፣ ግን አልተሳካለትም። በዚያ ወራት ጦርነት ይበዛ ነበርና ግዛት ለማስፋትም ቢሉ ለማስገበር ዳኪዎስ ወጣ። ከመውጣቱ በፊት ግን ሰባቱን አስጠርቶ አሁን ከእስር ፈትቻችኋለሁ፣ ከጦርነቱ እስክመለስ ከልባችሁ ጋር መከሩ፣ ካልሆነ ሞት ይጠብቃችኋል ብሏቸው ነበረ የወጣው። ቅዱሳኑ ንጉሥ እንደወጣ ተቀምጠው መከሩ፣ ውሳኔውንም አስተላለፉ። ዓለምን ንቀው ሀብት ንብረታቸውን መጽውተው ትንሽ ሳንቲም ብቻ ይዘው በድብቅ ወጡ። አንድ ወታደር በጎች አሉት፣ ይከተላቸው ነበርና የት እንደገቡ ተመለከተ። ቅዱሳኑ ዘወትር በመዓልትና በሌሊት በበዓታቸው ውስጥ ይተጉ ነበር። ከእነሱም አንዱ በተራ እየወጣ ቂጣ ይገዛ ነበር። አንድ ቀን ግን ከእነሱ አንዱ እራት ሊገዛ ሲወጣ ንጉሱ መመለሱን ሰማ። ወደ በዓቱ ተመልሶ ለወንድሞቹ ነገራቸው። ከዚያች ቀን በኋላ ሰባቱም አልወጡም። በዓታቸውን ዘግተው ሲጸልዩ ደክሟቸው ተኙ። ከዚያች ቀን በኋላ ግን አልነቁም። ያ የበጎች ባለቤት ወታደር ለብዙ ቀናት አለመውጣታቸውን ሲመለከት ሙተዋል ብሎ አዘነ። በድብቅ ክርስቶስን ያመልክ ነበር እና እርሱ የቅዱሳኑን ተጋድሎ በድንጋይ ሰሌዳ ላይ ጽፎ ወደ በዓታቸው ውስጥ ጣለው። ትልቅ ድንጋይም አምጥቶ ገጠመው። እነዚህ ቅዱሳን ተኝተዋልና አልነቁም። ቀናት፣ ወራት፣ ዓመታት
ተዋልደው ለ374 ዓመት ተኙ። አንድ ቀን አንድ እረኛ ለሥራ ፈልጎት ድንጋዩን ፈነቀለው። በዚህ ጊዜ ቅዱሳኑ ነቁ። በወቅቱ መልካቸው የወጣት ነው፣ እድሜያቸው ግን 400 ሊሞላ ትንሽ ቀርቶት ነበር። ልክ እንደ አቤ ምኒልክ ብዙ መታኛታቸውን አልታወቃቸውም እና ከመካከላቸው አንዱ የራት ዳቦ ሊገዛ ቢወጣ ግራ ተጋባ። ኤፌሶን የሚያውቃት ሌላ ሀገር ሆነችበት። ከተማዋ ዘመናለች። በየቦታው አብያተ ክርስቲያናት፣ ቅዱስ መስቀልም በየአደባባዩ ተተክለዋል። ነገሩ ግር ቢለው አንዱን ከመንገድ ጠርቶ ወንድሜ፣ ይህች ከተማ ኤፌሶን አይደለችምን? አለው። እርሱም አዎ ናት ብሎት አለፈው። ችግሩ ግን እራት ልገዛ ብሎ ወደ ገበያ ሲሄድ እርሱ የያዘው ገንዘብ የዳኪዎስ ስም የተጻፈበት መሆን የፈጠረው ነበር። በነጋዴዎች የተደበቀ የጥንት ገንዘብ አግኝተሃል በሚል ተከሶ ወደ ንጉሱ ቴዎድሮስ ዘንድ ቀረበ። ትንሹ ቴዎድሮስ ነው የነገሰው። በአምስተኛው መቶ ክፍለ ዘመን ነው። በክርክሩ መካከል ቅዱሱ የእሱንና የወንድሞቹን ነገር ሲናገር፣ ንጉሱም ሊቀ ጳጳሱም አባ ቴዎድሮስ ይባላል ተገረሙ። አብረው ከከተማ ወጥተው ሄደው ሰባቱንም ሲጸልዩ አገኟቸው። ፊታቸውም እንደ እግር ፀሐይ ያበራ ነበር። ሰባቱም ለሰባት ቀናት በኤፌሶን ድውያንን እየፈወሱ ሰውን ሁሉ እየባረኩ ቆዩ። ይህ ሁሉ የተደረገው በወቅቱ ትንሣኤ ሙታን የለም የሚሉ መናፍቃን ተነስተው ብዙ ሰው ክዶ ነበርና ለእነሱም ምስክር ሊሆንባቸው ነው። በርካቶችም በዚህ ድንቅ ተስበው ወደ ሃይማኖት ተመልሰዋል። ሰባቱ ቅዱሳን ግን በሰባተኛው ቀን በክብር አርፈዋል። ንጉሱ ሰባት የወርቅ ሳጥኖች ቀብረዋቸዋል። አምላክ አበው ቅዱሳን በመጽናታቸው ያጽናን፣ ከበረከታቸው ያድለን፣ አሜን። ጥር 13 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አቡነ ዘርዓ ብሩክ ኢትዮጵያዊ እረፍታቸው። ሰባቱ ደቂቀ ቅዱሳን ከኤፌሶን፣ ቅዱስ አባ ናኮሮ፣ ቅዱስ ቃሮስ። አራት ቅዱስ ቃሮስ። ወርሃዊ በዓላት፦ እግዚአብሔር አብ፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ አስከናፍር፣ 13 ግሁሳን ጻድቃን፣ ቅዱስ እርሳኒዮስ ጠቢባ፣ 99 ነገደ መላእክት። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። ቅዱሳኑን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን፣ አሜን። ሁለተኛ ቆሮንቶስ 13:12 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር፣ አሜን። ይቆየን።